አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሃሮን ሚዲያ ቤተሰቦች በዓለም ዙሪያ ሆናችሁ ፕሮግራማችንን እንደምትከታተሉ ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ከጁማ እስከ ጁማ ፕሮግራማችን ነው። ዘወትር ዕለተ ጁማ በሃሮን ሚዲያ አዘጋጅቶ በዛውያ ቴሌቪዥንና በሃሮን ሚዲያ ወደ እናንተ የሚደርሰው ይህ ፕሮግራማችን በሀገር ውስጥ እንዲሁም በባህር ማዶ የሚኖሩ በሳምንት ውስጥ የተከሰቱ እስላማዊ መረጃዎችን ወደ እናንተ እናደርሳለን፣ እንዳሰሳለን፣ አብረናችሁ እንቆያለን። ዛሬም ከባህር ማዶ እና ከሀገር ውስጥ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። መረጃዎችን በማድረሱ ከማል ኑሪ፣ በካሜራማኑ በኩል ደግሞ ሰላሀዲን መሐመድ አብሮናለም። አብሯችሁ እንድትቆዩ ጋበዝ ናቸው። ቀዳሚ መረጃችን የሚሆነው አንድነታችን ለሰላማችን በሚል መሪ ቃል በአማራ ክልል ወሎ ኮምቦልቻ ከተማ ሀገር አቀፍ የአብሮነትና የወንድማማችነት እንዲሁም የሰላም ኮንፈረንስ ሊካሄድ መሆኑ ተገልጿል። ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይ ጠባቂነት የሚያዘጋጀው ታላቅ የአንድነትና የሰላም መድረክ ከዚህ በፊት በባሌ፣ አዲስ አበባና በጅማ ከተማ በተለያየ ጊዜ የተደረገ ሲሆን ለአራተኛ ጊዜ በአማራ ክልል ደቡብ ወሎ ዞን ኮምቦልቻ ከተማ የሚዘጋጅ ዝግጅት የክልሉን ተጨባጭ ሁኔታ ባገናዘበ እንዲሁም ወቅቱን በዋጀ በሰደቀ በዱዓ እንዲሁም በአሊሞች እና በምሁራን በወጣቶች በፓናል ውይይት የታጀበ ታሪካዊ ዝግጅት እንደሚሆን ተገልጿል። ዝግጅቱ ቅዳሜ ነገ ቅዳሜ ግንቦት 17 2016 ዓመተ ልደት እንግዶችን በመቀበል የሚጀምር ሲሆን እሁድ ግንቦት 18 በኮምቦልቻ ስቴዲየም ኳስ ሜዳ የአንጋፋ የወሎ ከዋክብት አሊሞች መፍለቂያ እንዲሁም የእውቀት አምባ የሰላም ሰገነቷ ወሎ ከመላው ኢትዮጵያ የሚመጡ የሀገር ሽማግሌዎች፣ ክልል እስልምና ጉዳይ መሪዎች፣ አሊሞች፣ ምሁራን፣ ወጣቶች እንዲሁም የኢትዮጵያ ሙስሊሞችን በተለይ በወሎ ሙስሊሞች ታሪክ ጉዳይ እና በመሰል ሀገራዊ ጉዳዮች ላይ የፓናል ውይይት ያደርጋሉ ተብሏል። በተጨማሪም የእሁድ ውሎ ማለት ነው የሰደቃና የዱዓ ፕሮግራም እንደሚኖርም ነው የተገለጸው። በዝግጅቱ ላይ ከዚህ ባሻገር አዳዲስ ፕሮጀክቶች የመሰረት ድንጋይ የማስቀመጥ ስራ እንደሚከናወን የተገለጸ ሲሆን በዝግጅቱ ላይ የፌዴራል መጅሊስ ፕሬዚዳንት ሼህ ሀጅ ኢብራሂም ቱፋን ጨምሮም የተለያዩ ክልል መጅሊስ ስራ አስፈጻሚዎች፣ ዑለማዎች፣ ከፍተኛ የመንግስት የስራ ኃላፊዎች እና ከአዲስ አበባና ከድሬዳዋ ከተማ አስተዳደር እንዲሁም ከ11ዱም ክልል የተውጣጡ የመንግስት የስራ ኃላፊዎች መጅሊስ አመራሮች፣ ወጣቶች እንደሚታደሙበት ይጠበቃል ተብሏልም። የአማራ ክልልና የፌዴራል መጅሊሱ በጋራ በሰጡት መግለጫ ነው ይህንን ያሉት። የአዲስ አበባ ዩኒቨርሲቲ ሙስሊም ተማሪዎች ጀማ ለስድስት ወራት ያሰለጠናቸውን የዳሩል አርቀም አመራርነት ፕሮግራም ተካፋዮችን አስመርቋል። ይህም በሳምንት ውስጥ ከነበረው ጉዳዮች መካከል አንዱ ነው። በአዲስ አበባ ዩኒቨርሲቲ ሙስሊም ተማሪዎች ጀማ በተለያዩ ካምፓሶች የተለያየ ተማሪ ተኮር ፕሮጀክትን ቀርጾ እየተንቀሳቀሰ ያለ ጀማ ሲሆን በስድስት ኪሎ ካምፓስ አስተባባሪነት የተጀመረው ዳሩል አርቀም የተሰኘው የአመራርነት ወይም ሊደርሽፕ ፕሮግራም የመጀመሪያ ዙር ሰልጣኞችን አስመርቋል። ዩኒቨርሲቲ ጀማዎች ሚና ዳግም ማንሰራራት አለበት በማለት ጀማው በተለያዩ ዘርፎች ብቁ የሆኑ ስራዎችን ማፍራት ላይ መስራት እንዳለበትም አጽንኦት ሰጥቷል። በተለያዩ ቦታ ያለ ዩኒቨርሲቲ ጀማዎች መሰል ሰው ተኮር ፕሮጀክቶችን እንዲጀምሩና ላሉብን ዘርፈ ብዙ ችግሮች ተተኪ መፍትሄዎችን መፍጠር እንዳለባቸውም አጽንኦት ተሰጥቷል። ወንድም አህመድ ነጋ መድረክ አጋፋሪነት ታጅቦ በዶክተር ሙከር ሚፍታህ ስለ ስልጣኔና የስልጣኔ ታሪኮች ስፋ ያለ ሀሳብ የተሰጠ ሲሆን ኡስታዝ አህመድ ድንጀበል ደግሞ ለተመራቂ ተማሪዎች ምክሮችና አደራዎችን ማስተላለፋቸው ተገልጿል። በአማራ ክልል የተካሄደው የሀገራዊ ምክክር የተሳታፊ ልየታ ሙስሊሙን ያላካተተ መሆኑ ተገለጸም። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ለሀገራዊ ምክክር ኮሚሽን በጻፈው ደብዳቤ እንደገለጸው አማራ ክልል ለብሔራዊ ምክክር ለሚደረገው ሂደት የመጀመሪያው ዙር የምክክር ጉባኤ የሚሳተፉ ሰዎች ተለይተው ወደ ስራ እንደገቡ በመግለጽ ነገር ግን በተሳታፊ ልየታ ወቅት ሙስሊሙን ያገለለና ክልሉን እስልምና ጉዳዮች ከፍተኛ ምክር ቤት ባላወቀው መልኩ የተካሄደ መሆኑን አንስቷል። በክልሉ የሃይማኖት ተቋም አባል የሆነ ነው የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በማያውቀውና ሳያማክሩ የኔ የሚሏቸውን ብቻ በማሳተፍ የሀገሪቱ ግማሽ አካል የሆነውን ሙስሊሙን በማግለል በሚፈለገው መልኩ ውጤት ያመጣል ብሎ እንደማያምንም ነው የገለጸው ክልሉ። ስለሆነም ይህ ችግር ተወግዶ አሰራሩ ተሻሽሎ ከፍተኛ ምክር ቤት የሚያሳትፋቸው ሰዎች መልምሎ እንዳቀርብ ሙስሊሙ የሚያሳትፍ ምክክር እንዲሆን እየጠየቀን፣ አሰራሩ ሳይሻሻል ባለበት የሚቀጥል ከሆነ ግን ለሀገራዊ ምክክር እውቅና የማንሰጥ አሰራሩንም የምንቃወም መሆኑን በጥብቅ እናሳውቃለን ሲል ሀገራዊ ምክክር ኮሚሽን በጻፈው ደብዳቤ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት
አስተውቋል። ነጻነትና ኩልነት ፓርቲ ሀገራዊ የምክክር ሂደቱን ግልጽና አሳታፊ በሆነ መንገድ እንዲመራ ጥሪ ያቀረበ መጋቢት 15 2011 ዓ.ም የተመሰረተው ነጻነትና ኩልነት ፓርቲ ባለፈው ጥቂት ሳምንታት 5ኛ ዓመቱን በተለያዩ ዝግጅቶች ሲያከብር ቆይቷል። ይህንኑ ታሪካዊ አጋጣሚ ምክንያት በማድረግ የፓርቲው ስራ አስፈጻሚ ኮሚቴ ግንቦት 10 2016 ዓ.ም ባደረገው ስብሰባ የፓርቲው የአምስት ዓመት አጠቃላይ ጉዞ፣ የፓርቲው እንቅስቃሴዎች ስኬቶችና ተግዳሮቶች፣ ውስንነቶች ዙሪያ ጥልቅ ውይይት በማድረግ አቅጣጫዎችን መለየቱን በሰጠው መግለጫ አስታውቋል። ፓርቲው 5ኛ ዓመቱን በተለያዩ ክብረ በዓሉን አስመልክቶ በተለያዩ ጉዳዮች ዙሪያ መግለጫ የሰጠ ሲሆን ሀገራችን የተለያዩ አካባቢዎች በተለይም በአማራና ኦሮሚያ ክልል የቀጠሉ የእርስ በርስ ጦርነቶች አፋጣኝ ቆም ዘንድ መንግስትም ሆነ ነፍጣን ግበው የሚታገሉ አካላት ለሰላም ቅድሚያ መስጠት ነገሮችን በውይይት እንዲፈቱ ጥሪ አቅርበዋል። ከዚህ በተጨማሪ የሀገራዊ ምክክር ኮሚሽን የምክክር ሂደቱን ግልጽ፣ አሳታፊና ሳይንሳዊ በሆነ መንገድ እንዲመራም ጥሪ አቅርበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች በኢራኑ ፕሬዚዳንት ኢብራሂም ራኢሲ እና ባልደረቦቻቸው ድንገተኛ ህልፈት የተሰማቸውን ጥልቅ ሀዘን ገለጹ። በሼህ ሀጂ ኢብራሂም ቱፋ የተመራው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራር ቡድን አዲስ አበባ በሚገኘው የኢራን ኢስላማዊ ሪፐብሊክ ኤምባሲ በመገኘት ሀዘናቸውን የገለጹ ሲሆን የጠቅላይ ምክር ቤቱ ዋና ጸሐፊ ሼህ ሐሚድ ሙሳ ጠቅላይ ምክር ቤቱን በመወከል የተዘጋጀውን የሀዘን መግለጫ መዝግብ ላይ ሀዘን መልእክታቸውን አስፍረዋል ተብሏል። ሻጅ ኢብራሂም ቱፋ ፕሬዚደንት ኢብራሂም ራኢሲ እና የውጭ ጉዳይ ሚኒስትራቸው ሁሴንን ጨምሮ በባልደረቦቻቸው የአየር ሁኔታ ሳቢያ በተፈጠረ ሄሊኮፕተር አደጋ ከሌሎች ባለስልጣናትና አብራሪዎች ጋር ህይወታቸው ማለፉ እጅግ ከባድ ሀዘን እንደሰሙ ተናግረዋል። ሻጅ ኢብራሂም ለሟቾች አላህ ስብሃነ ወተዓላ እዝነቱን እንዲቸራቸው እና ለአገሪቱ ጠቅላይ መሪ አያቶላህ አሊ እና ለመላው ኢራን ህዝብና አዲስ አበባ ለሚገኘው ኢራን እስላማዊ ሪፐብሊክ ልዑክ እንዲሁም ማህበረሰብ መጽናናትን እንዲሰጣቸው የተመኙ ሲሆን በተመሳሳይ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በፕሬዚዳንቱ ሼህ ሱልጣን አማኑኤል ባመሪነት በኤምባሲው በመገኘት የሀዘን መግለጫ መልእክቱን አስተላልፈዋል። መረጃዎቹን ያገኘናቸው ከሁለቱ መጅሊሶች ኮሚኒኬሽን ጽህፈት ቤት ነው። በማዕከላዊ ኢትዮጵያ ክልል የሀገራዊ ምክክር ኮሚሽን ያደረገው የተሳታፊ ልይታ የክልሉን ህዝብ ሙስሊም ያገለለ መሆኑ እንዲሁ በተመሳሳይ ተገልጿል። ቀደም ብለን የአማራ ክልል ነግረናችሁ ነበር። በማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጻፈው ደብዳቤ ለሀገራዊ ምክክር በሚደረገው ሂደት የመጀመሪያው ዙር የምክክር ጉባኤ በሚሳተፉ ሰዎች ተለይተው ወደ ስራ እንደገቡ ይታወቃል። ነገር ግን በተሳታፊ ልይታ ወቅት ክልሉ አብዛኛው ህዝብ ሙስሊም ሆኖ እያለ ሙስሊሙን ያገለለ እንዲሁም የክልሉን እስልምና ጉዳዮች ከፍተኛ ምክር ቤትን ከግምት ውስጥ ባላስገባ መልኩ ምልመላ መካሄዱን አንስተዋል። በጀርመን ሀገር የሚኖሩ የስልጤ ተወላጆች የሀዲ በሆኒ ሀደም ኢሎኒ የበጎ አድራጎት ማህበር የመጀመሪያ መሰረታ ጉባኤውን አካሂደዋል። በጀርመን ሀገር የሚኖሩ የስልጤ ተወላጆች እንግዲህ የሀዲ በሆኒ ሀደም ኢሎኒ የበጎ አድራጎት ማህበር የመጀመሪያ መሰረታ ጉባኤ ግንቦት 10 2016 ዓመተ ልደት ያካሄዱ ሲሆን በጉባኤውም ቀደም ሲል የተሰሩ ስራዎች ዝርዝር ሪፖርት በማቅረብ ለቀጣዩ ስራ ልምድ የተወሰደበት ሲሆን በዚህም ለተሳተፉ ምስጋና ቀርቧል። በተጨማሪም ማህበሩን መተዳደሪያ ደንብ ተወያይተው አጽድቀዋል። የማህበሩ የቦርድ ስራ አመራር አካላት መርጠዋል። እንዲሁም የአጭር ጊዜ ቅድ ቀርቦ የጸደቀ ሲሆን እንዲሁም በመድረኩ ስልጤ ዞን ራሱ ማስተዳደር ከጀመረበት 1993 ዓመተ ልደት በፊት እና በኋላ የመጡ ለውጦችን በተለይ በትምህርትና በጤና ዘርፍ አስመልክቶ ውይይት ተደርጓል። በዚህ ለውጥ መንግስት የራሱ ድርሻ ለመውጣት ጥረት ያደረገ ቢሆንም የዞኑ አመራር የስልጤ ልማት ማህበርን አደራጅቶ ህዝቡን ለልማት በማሳተፍ ያስገኛቸው ለውጦች ላብነትም የሃይረንዚ ትምህርት ቤት፣ የስልጤ ዞን ኮምፕሬሲቭ ሆስፒታል ትምህርት ቤቶች ግንባታ ህብረተሰብን አስተባብሮ ላብነት የተሰሩ ስራዎች በመድረኩ የቀረቡ ሲሆን በቀጣይ ስልጤ ልማት ማህበር ጎን በመቆም የሚጠበቅበትን ድርሻ ለመወጣት አባላቱ ቃል ገብተዋል። ሰላም አለይኩም ወረህመቱላሂ ወበረካቱ። ስሜ ረጀም ነስሮ እባላለሁ። በጀርመን ሀገር የስልጤ ተወላጆች በጎ አድራጎት ማህበር ሀደ በሆኒ ሀደም ኢሎኒ ማህበር ዋና ሰብሳቢ ነኝ። እንደሚታወቀው ማይ 18 እና 19 አንድ የምስረታ ጉባኤ አድርገናል በጀርመን ሀገር ፍራንክፈርት ላይ። ይህ የምስረታ ጉባኤ ዋነኛ አላማው አባላትን የትውውቅ ፕሮግራም መፍጠር ነው የነበረው። ምክንያቱም ቀደም ሲል ለስድስት ወራት ያክል በዋትሳፕ ግሩፕ ፈጥረን የተለያዩ የልማታዊ ስራዎችን በስልጤ ዞን ውስጥ ለማድረግ ችለናል። ለመነሻ ያ ማለት በስልጤ ወረዳ ላይ በአድበር ወላያ ቀበሌ የመጠጥ ውሃ ችግር ያለባቸውን ኤሪያዎችን በመለየት
በዞኑ ጥናት በቀረበልን መሰረት አወዳድረን በእኛ አቅም ሊሰሩ የሚችሉ የውሃ ምንጮችን የሚያጎለበትንበት ሁኔታ አለ። በ700,000 ብር 2 የውሃ ምንጮችን በማጎልበት ለህብረተሰቡ ተጠቃሚ ማድረግ የተቻለበት ሁኔታ ነበረ። በሌላ መልኩ በአልቾ ጉንዶ ወረዳ በጊንዶ ትምህርት ቤት የተገነባ የቤተ መጻሕፍት ግንባታ ምንም አይነት መጣቀሻ መጽሐፍ ስላልነበራቸው ከአባላት በቀረበው ጥያቄ መሰረት ጥናት አድርገን ሙሉ ለሙሉ የመጣቀሻ መጽሐፉን በ300,000 ብር ገዝተን ያስገባንበት ሁኔታ አለ። በጀርመን የሚገኙ የስልጤ ተወላጆች የስልጤ ልማትን ለማፋጠን የሚያስችሉ ጉዳዮች ላይ ጥልቅ ውይይት በማድረግ በአውሮፓ የስልጤ ተወላጆች በጋራ አንድነት ተቀራርቦ ልማታዊ ስራዎችን በመስራት የሚያስችሉና በተለይም የስልጤ ልማት ማህበርን ለመደገፍ የስልጤ ህዝብ ሊያሸግሩና ከፍ ሊያደርጉ በሚችሉ ሀሳቦች ላይ ውይይት ማድረጋቸውን ለሀሩን ሚዲያ ገልጸዋል። በሊቢያ በተካሄደ የቁርአን ውድድር ኢትዮጵያን ከፍተኛ ውጤት አስመዝግቧል። አስሩ የቁርአን አቀራር ውድድር አንደኛ፣ በ30 ጁስ ቁርአን ውድድር ሁለተኛ ደረጃ ውጤት ማግኘት መቻላቸው የተገለጸ ሲሆን በሊቢያ የተካሄደው ዓለም አቀፍ የቁርአን ውድድር በ30 ጁስ የሊቢያው ተወዳዳሪ ሙሐመድ ሂላል አንደኛ የወጣ ሲሆን ኢትዮጵያ የተወዳዳሪ ሙሐመድ ማህሙድ አብዱ በ30 ጁስ ቁርአን የሂብዝ ውድድር የ200,000 የሊቢያ ዲናር ወይም 41,000 ዶላር ተሸላሚ መሆን ችሏል። እንዲሁም በቂራአት አልአሸር በአስሩ አይነት የቂራአት አይነት በተካሄደ ውድድር ደግሞ ኢትዮጵያዊ ኢብራሂም አማካኝነት ለመጀመሪያ ጊዜ አንደኛ በመውጣት የ300,000 ዲናር ወይም የ62,000 ዶላር ተሸላሚ መሆኑ ተገልጿል። በዚህም ዓለም አቀፍ ውድድር ኢትዮጵያዊ ዓለም አቀፍ ዳኛ ኡስታዝ ኑረድን ቃሲም ከኢብኑ ሳቢት በዳኝነት ተሳታፊ እንደነበር ተገልጿል። ከብዙ በጎ ስራዎች ጀርባ የሚታወቀው ወንድም አብደላ በድሩ ወደ አሄራ መሄዱ ተሰምቷል። በርካታ ሀገር በቀልና ድንበር ተሻጋሪ ድርጅቶች፣ ማህበራት፣ ፋውንዴሽኖች ሲመሰረቱ በማማከር ያግዝ የነበረው ባጋጠመው የካንሰር ህመም ምክንያት በሀገር ውስጥ እንዲሁም በሀገር ውጭ ሕክምና ሲደረግለት የነበረ ቢሆንም ትላንት ረቡዕ ሌሊት ለሐሙስ አጥቢያ ወደ አሄራ መሻገሩ ተሰምቷል። ወንድም አብደላ በድሩ ባለትዳርና የሁለት ህጻናት ልጆች አባት የነበረ ሲሆን ወደ አሄራ መሄድ ተሰምቷል። ምንም እንኳን የአላህ ስብሃነ ወተዓላ ውሳኔ ሆኖ ህይወቱን ማትረፍ ባይቻልም ሀሩን ሚዲያ ላይ ቀርቦ በነበረ ሰዓት ለወንድም አብደላ ድጋፍ ላደረጋችሁ የሀሩን ሚዲያ ቤተሰቦች ሀሩን ሚዲያ ምስጋናውን ያቀርበዋል። ለወንድማችን አብደላ በድሩ አላህ ስብሃነ ወተዓላ ጀነት እንዲወፍቀውና ለቤተሰብ ለወዳጅ ዘመዶቹ ደግሞ መጽናናትን ሰብሮን እንዲሰጣቸው ምኞታችን። ታሪካዊው ያልነጃሺ መስጂድ ጥገና ስራ ከቀናት በኋላ እንደሚጀምር ተገለጸ። የቱሪዝም ሚኒስቴር ከቱርክ አምባሳደር ባራን ጋር ባደረገው ተከታታይ ውይይት ያልነጃሽን መስጂድ ለመጠገን ቱርክ መንግስት አስፈላጊውን የገንዘብና የቴክኒክ ድጋፍ ለማድረግ ስምምነት ላይ መድረሱ ተገልጿል። በመሆኑ ደረጃውን የጠበቀ የጥገና ስራ ለማድረግ የሚያስችል ቅድመ ዝግጅት ተጠናቋል የተባለ ሲሆን ቀጣይ ሳምንት የጥገና ስራው እንደሚጀምርም ነው የተገለጸው። በሰሜን ኢትዮጵያ እና በሰሜን ምስራቅ ኢትዮጵያ በነበረው ጦርነት ወቅት ከፍተኛ ጉዳት ደርሶበት የነበረው ታሪካዊ ያልነጃሺ መስጂድ ከሁለት ዓመት በላይ ምንም አይነት ጥገና ሳይደረግለት የቆየ መሆኑ ይታወቃል። ያልነጃሺ መስጂድ የጥገና ስራው ታሪካዊ ይዘቱን ለትውልድ ጠብቆ በማስተላለፍ በሚያስችል መልኩ የሚከናወን መሆኑንም የቱሪዝም ሚኒስቴር አስታውቋል። እየተከታተላችሁ የምትገኙት ከጁማ እስከ ጁማ ፕሮግራማችን ነው። ክቡራትና ክቡራን ተመልካቾቻችን ይህ ፕሮግራማችን ባህሩ ሚዲያ ተዘጋጅቶ በዛውያ ቲቪ እንዲሁም ባህሩ ሚዲያ ወደ እናንተ የሚደርስ ሳምንታዊ በሀገር ውስጥ እና በባህር ማዶ ያሉ መረጃዎችን የምናቀርብበት ልዩ ፕሮግራማችን ነው። አሁን ከባህር ማዶ ያገኘነውን መረጃ ወደ እናንተ እናደርሳለን። ኮሎምቢያ በፍልስጤም ራማላህ ከተማ ኤምባሲ ልትከፍት መሆኗን አስታውቃለች። ፕሬዚዳንት ጉስታቮ ፔትሮ በፍልስጤም ከተማ ራማ የኮሎምቢያ ኤምባሲ እንዲከፈት ትዕዛዝ ማስተላለፋቸውን የኮሎምቢያ የውጭ ጉዳይ ሚኒስቴር ሉስ ጂልቤርቶ ለጋዜጠኞች በሰጡት መግለጫ አስታውቀዋል። የውጭ ጉዳይ ሚኒስቴሩ ሉዓላዊ ፍልስጤም መመስረት ላይ ሀገራችን ኮሎምቢያ የምትደግፍ መሆኗን ለማሳየት ቀጣዩ ምዕራፍ በራማላ ከተማ ኤምባሲ መክፈት መሆኑን ጽሕፈት ቤታቸው በተገኙ ዓለም አቀፍ ሚዲያ ጋዜጠኞች ማስታወቃቸው
ተገልጿል። ሶስቱ ሀገራት ማለትም አየርላንድ፣ ኖርዌይ እና ስፔን በፍልስጤም ግዛት እውቅና መስጠታቸውን በይፋ አስታውቀዋል። ጠቅላይ ሚኒስትር ሲሞኒ ሃሪስ በዳብሊን በሰጡት ጋዜጣዊ መግለጫ ላይ ሶስቱ የአውሮፓ ሀገራት ለፍልስጤም እውቅና ለመስጠት ያደረጉት ታሪካዊ ውሳኔ ይፋ አድርገዋል። ሃሪስ በተጨማሪ ሌሎች ሀገራት መሪዎችና አቻዎቻቸው ጋር በዚህ ጉዳይ ላይ መነጋገራቸውን ጠቅሰው በሚቀጥሉት ሳምንታት ተጨማሪ ሀገራት ተመሳሳይ ውሳኔ እንደሚደርሱም እርግጠኛ ነኝ ብለዋል። ይህ ውሳኔ ለፍልስጤማውያን ስኬት ተደርጎ እየተገለጸ ይገኛል። የዛሬው ከጁማ እስከ ጁማ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለቆያችሁ ስለተከታተላችሁን እጅግ ከልብ እናመሰግናለን። ሳምንት በተመሳሳይ ሰዓት በሌሎች መረጃዎች የምንገናኝ ይሆናል። ሰላም ለሀገራችን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።